Άγων Ισταθμούς, για η Χριστιά Αρχιδούς και ομαδική Χριστιά, για η Χαρά Αγγλικά και τα Θεία Πάτα, για η Ομοδιακή Βοήθεια της Χάιτσας Ελλάδου, για η Χαρά Αγγλικά, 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 για η Χαρά የዛሬው ትምህርታችን በዮሐንስ ራእይ ምዕራፍ ሁለት ላይ በሚገኝ ቃል መሰረትነት እንማራለን። በዮሐንስ ራእይ ምዕራፍ ሶስት ላይ ማለት ነው ቁጥር 15 ብዙ ጊዜ ደጋግመን የምናውቀው አንድ ቃል አለ። በራድ ወይም ትኩስ እንዳይደለ ፍርሃን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም ሆነ ነበር። እንዲሁ ለልብ ስላልክ በራድም ወይም ትኩስ ስላልሆን ከአፌ ልተፋለው ይላል። ሶስት ነገሮች ናቸው በዚህ ቃል የተገለጡት። በራድ አለ፣ ትኩስ አለ፣ ለብ ያለ ነገር አለ። በራድ ቀዝቃዛ ነገር ማለት ነው። ትኩስ እሳት ተጨምሮበት ሰውን ለማቃጠል የበቃ ነገር ነው። በትኩሱና በበራዱ መካከል ለብ ያለዋል። ከትኩሱም የተወሰነ ነገር ወስዷል፣ ከቀዝቃዛውም የተወሰነ ነገር ወስዶ ለብ ያለው ማለት ነው። ትኩስ ወይም በራድ ባለመሆንህ ካፌ ልተፋህ ነው የተሰኘው ለብ ያለው ነው። ትኩሱም ትተፋለህ አልተባለም፣ በራሩ ትተፋለህ አልተባለም። ለብ ያለው ግን ካፌ ትተፋለህ። በራር ወይም ትኩስ ብትሆን ጥሩ ነበር፣ ነገር ግን አልሆንክምና ካፌ ልተፋህ ነው የሚል የተግሳጽ ቃል ነው። ቦታ ላይ ምንድነው ትኩስ? ምንድነው በራር? ለብ ማለትስ ምንድን ነው? ይህን ነው እግዚአብሔር ቃል የምንማረው። በክርስትና ሁልጊዜም ሁለት ነገሮች ናቸው። ሶስተኛ አማራጭ የሚባል ነገር በክርስትና ውስጥ የለ። በጽድቅና ኃጢአት፣ በቀኝና በግራ፣ በፍየልና በበግ፣ በሲኦልና በገነት፣ በሰማያዊ ኢየሩሳሌምና በገሃነም፣ ሁልጊዜ ነገሮች ሁለት ብቻ ናቸው። በፈቃደ ስጋና በፈቃደ ነፍስ፣ በብርሃንና በጨለማ፣ በብርሃን መላእክትና በጨለማ መላእክት መካከል ነው ሁልጊዜም ነገሮች ያሉ። ሶስተኛ የሚባል በመሀል የሚገኝ ነገር የለም በክስ በሌላው ነገር በኢኮኖሚው በፖለቲካው ሊኖር ይችላል። በክርስትና ግን ከነዚህ ከሁለቱ ውጭ ሌላ ነገር የለም። በኦሪትም እሳትና ውሃ አቅርቤልሃለሁ እጅህን ወደምትፈልገው ላድ ነው የተባለ። እሳትና ውሃ ናቸው የቀረቡት ትኩስና በራድ ማለት። ስለዚህ ሁል ጊዜ ክርስትና ከሁለት ምርጫዎች አንዱን መምረጡ፣ ይሄ እንግዲህ በክርስትናና ከክርስትና ውጭ ስላሉት ነገሮች ስንነጋገር፣ በራሱ በክርስትና ውስጥም ሁለት ነገሮች ናቸው የሚኖሩት። አሁን ዮሐንስ በራእዩ ላይ መድኃኒዓለም ክርስቶስ የነገረውን እንደነገረ በራድ ወይም ትኩስ ስላልሆን ካፌ ልተፋህ ነው። በራድ ወይም ትኩስ በዚያው በክርስትና ውስጥ እነዚህ ሁለቱ ነገሮች ብቻ ናቸው። ምንድነው በራድ? ምንድነው ትኩስ መሆን? ይህን ነው እንግዲህ ዛሬ እናየዋለን። ያለ በራድ የተባለ አብርሃም ነው፣ ትኩስ የተባለ መልከጼዴቅ ነው። ወይ እንደ አብርሃም ወይ እንደ መልከጼዴቅ ስላልሆን ከአፌ ልተፋህ ነው። አብርሃም በጸና ትዳር ተወስኖ በከተማ ውስጥ እየኖረ እንግዶችን እየተቀበለ አጋንንትን ያሸነፈ በመጨረሻም ስላሴን በቤቱ ለማስተናገድ የበቃ ታላቅ አባት ነው። መልከጼዴቅ ደግሞ ከዚህ ሁሉ ዓለም ርቆ በበረሃ በዱር ይኖር የነበረ መናኝ ነው። ወይ እንደ አብርሃም በተቀደሰ ትዳር እግዚአብሔር በቤት ውስጥ በሚገኝበት ትዳር፣ ይስሐቅን የመሰለ ልጅ በሚገኝበት ትዳር፣ እንግዶች በሚስተናገዱበት ትዳር አለው። በዚያም ጽንተ ሰይጣንን ድል አልነሳ ነው።
ወይ ምንገበር ከዘኔ ፍጹም መናኝ ሆነ በዚያም ውስጥ ወረድ ሰይጣን እንደያለሳው በእነዚህ በሁለቱ አንዳንድ ጊዜ እንደማለትና አንዳንድ ጊዜ እንደመናኝ ይሆን ለብ ስላል ተአቤል ነው። በክርስትና ውስጥ እነዚህ ሁለቱ ብቻ ናቸው። ክርስቲያኖች በተቀደሰ ትዳር እንደ አብርሃም መኖር አለባቸው። ወንዶች እንደ አብርሃም፣ ሴቶች እንደ ሳራ እግዚአብሔር የሚያስመሰግኑ እነሱም ራሳቸው የሚያመሰግኑ ሆነው መኖር አለባቸው። ፍሬዎቻቸውም እንደ ይስሐቅ እስከ ሞት ድረስ ለእግዚአብሔር የሚታዘዙ ሆነ ቤታቸውም እንደ አብርሃም ድንኳን እንግዶች የሚስተናገዱበት ስላሴ የሚገቡበት ለእግዚአብሔር መስዋዕት የሚቀርብበት ሳራ ያዘጋጀችውን ህብስት ነው አብርሃም ለስላሴ ያቀረበው። ቤተሰቦቹ ያረዱትን ጠቦት ነው አብርሃም ለስላሴ ያቀረበው። ስለዚህ ቤተሰቦቹ በሙሉ እግዚአብሔርን የሚያገለግሉበት ቤት መሆን አለ። ይሄ ነው በራ የተባለ የእኛ ቤት እንደዚህ መሆን አለ። አንዱ ቁጫ ይሄ እንደዚህ መሆን የማይፈልግ ሰው ደግሞ እንደ መልከጼዴቅ መመነን አለበት። በእነዚህ በመሃል የሚኖር ህይወት የለም። እንደ መናኝም ሆኖ እንደ ባለትዳርም መሆን አይቻልም። እንደ ባለትዳርም ሆኖ እንደ መናኝም መሆን አይቻልም። እነዚህ የሚኖሩ ሰዎች ግን አሉ። ወይም በትዳር ጸንተው አልኖሩ ወይም ደግሞ መልቀው አልሄዱ። ዝም ብለው ዳርም ሳይመሰሩት ምናሌም ውስጥ ሳይገቡ እንዲሁ የሚኖሩ ወንዶችና ሴቶች አሉ። እነዚህ ክርስቲያኖች ሊሆኑ አይችሉም። ከአቤል ተማሩ የተባሉት ሰው ወይ በተቀደሰ ትዳር መኖር አለ፣ ካልሆነ ደግሞ በተቀደሰ የምናለ ይሆን ራሱ እንደ መልከጼዴቅ ሰውሮ መኖር መቻል አለ። ከእነዚህ ከሁለቱ መሀል ይሆነ ወይ ያላገባ ወይ ያለመለለ ሆኖ መኖር ግን አይቻልም። ይሄ ነው ለቢያት ስሎ ካፌል ተባለ። ካፌል ተባለ ሁለቱም ለእግዚአብሔር የሚስማሙ ህይወቶች ነው። በዚህ በመካከል ግን ምንም ነገር አይገኝም። ምንም ነገር አይገኝም። ለብታ የተባለው ትኩስ የተባለው ይሄ ነው። ለብታ የተባለው ትኩስ የተባለው ብዙዎች አባቶቻችን የመልከጼዴቅን ህይወት ተከትለው እንደ መልከጼዴቅ እግዚአብሔርን አስደስተውታል። ከነ አባ አንጦንስ ከነ አባ መቃርስ ጀምሮ ብዙ መነኮሳት ብዙ ባህታውያን በተለይ በሀገራችን በዱርና በገደል ውስጥ ገብተው ለእግዚአብሔር ብቻ ህይወታቸውን ሰጥተው ሌላ ማንንም ሳያገለግሉ ነገስታትን መኳንንትን ሳያገለግሉ ስጋቸውን ሳያገለግሉ ፈቃዳቸውን ሳያገለግሉ ገንዘብን ሳያገለግሉ ምግብን ሳያገለግሉ ማዕድን ሳያገለግሉ እግዚአብሔርን ብቻ አገልግለው እንደ መልከጼዴቅ አስደስተውታል። በሌላ በኩል ደግሞ እንደ አብርሃም ሆነው የአቡነ ተክለ ሃይማኖት እናትና አባት እግዚአብሔርና ጸጋ ዘአብ የቅዱስ ዮሐንስ እናትና አባት ኤልሳቤጥና ዘካርያስ የድንግል ማርያም እናትና አባት ሐናና ኢያቄም እግዚአብሔርን አስደስተውታል። ቅዱስ ላሊበላና ቅድስት መስቀል ክብራ እግዚአብሔርን አስደስተውታል። ደግሞ እነዚህ በሁለቱም ወገን ኑረው ማለት ነው። ከነዚህ ከሁለቱ ውጭ የሆኑት ግን ለብ ያሉ ናቸውና አፌን ተፋችሁ ምረጡ ከሁለቱ አንዱን ተብሎ ከሁለቱ አንዱን ምረጡ ወይ ሁለተኛዎቹን መነኮሳት ሁሉ እንደ አባቶቻችሁ ምንኩስና ጥሩ ነው፣ ምናሪያዊ ህይወቱም ጥሩ ነው። ግን ከሆናችሁ እንደ እውነተኞች መነኮሳት እንደ እውነተኞቹ መናንያን ሁሉ ከመነኮሳችሁ በኋላ ማዕድን ማገልገል የለም፣ ገንዘብን ማገልገል የለም፣ ስልጣንን ማገልገል የለም፣ ፖለቲካ ውስጥ መግባት የለም፣ ሹመቱ ውስጥ መግባት የለም። ምድራዊ ነገር አያስፈልጋችሁ። ወይ እሱን ከመረጣችሁ መልካም ነው። እሱ ትኩሱ መንገድ ነው፣ ከባዱ ነው። ሰው ራሱን እንደማሸነፍ ያለ ከባድ ነገር ስለሌለ በዚህ ዓለም ላይ ያለውን ነገር ሁሉ ንቆ ሰውነቱን አሸንፎ መኖር ከባድ ስለሆነ ነው ትኩስ የተባለ። የስጋ ፈተና ስላለበት፣ የስጋ ጦር ስላለበት፣ ሰውየው በስጋው ስለሚፈተን፣ ገንዘብ፣ ስልጣን፣ ሹመት፣ ዝሙት፣ ሌላውም ነገር በሙሉ ስለሚፈትነው ነው ትኩስ የተባለ። በዚህ ከጸናችሁ መልካም ነው። ይሄ ትልቅ ጸጋ አባቶቻችሁ ያገኙበት ነው፣ እናቶቻችሁ ያገኙበት ነው። እንደነ ቅድስት ክርስቶስ ሰምራ ያሉ፣ እንደነ ቅድስት አርሴማ ያሉ፣ እንደነ እምነ ወለተ ጴጥሮስ ያሉ በዚህ መንገድ ሂደው ለክብር በቅተዋል። ይሄን መንገድ ከመረጣችሁ መልካም ነው። ይሄ አይቻለንም ትኩስ ነው ካላችሁ ደግሞ
የነ እግዚአብሔርና የጸጋ ዘአብ ያመጡ ለማለት እንዳልናባ የነ ኤልሳቤጥና የነ ዘካርያስ ቅዱስ ዮሐንስ እንዳልናባ የነ አናና የነ ያቄም የድንግል ማርያም እንዳልናባ መንገድ ደግሞ ተከተላችሁ ተከተለሰ ተዳር ነው መስታችሁ በአለም ውስጥ ተንታችሁ ደግሞ ኑሩ። ይሄ መልካም ከዚህ ከሁለቱ ውጭ መሆን ግን የለም። ለአንድ ክርስቲያን ከሁለቱ ውጭ ይወጣል። ሁለቱን መቀላቀል የማይቻልም ከሁለቱም ውስጥ ይወጣል። ሰው በምናኔ ከኖረ በኋላ እንደ ባለትዳር እንዳለማዊ ሆኖ መኖር አይችልም። በአለም ውስጥ ከኖረ በኋላ እንደ መናኝ ሆኖ መኖር አይችልም። ይሄ ልብታ ነው። ካፌ ተፋለው ማለት ከእግዚአብሔር መንግስት አወጣሃለሁ ማለት ነው። ከበጎች መንጋ አወጣሃለሁ፣ ከእግዚአብሔር የህይወት መዝገብ ውጭ አደርግሃለሁ። ከሁለት አንዱን ብቻ ምረጡ። ብራ ወይም ትኩስ ስለ አይደለም እንዲሁ ለብ ስላል ተአፌ ልተፋለሁ ይተባሉ። እኛም እነዚህ ከሁለቱን አንዱን አጥንተ መበሩ ወይ በተቀደሰ ትዳር ለምን መሰላል። አንዳንዶች በትዳር ሲኖሩ ፈተና የሌለ፣ በምንኩስና ሲኖሩ ፈተና ያለ፣ ወይም በምንኩስና ሲኖሩ ፈተና የሌለ፣ በትዳር ውስጥ ለሚኖሩት ግን ፈተና ያለ ይመስላቸዋል። የፈተናው አይነት አመጣጡ መንገዱና የመውጫው መንገድ ይለያያል እንጂ ሁሉም ፈተና ሁሉም በአካል ለመነኩሴ ቤቱ ዋሻው በአቱ እንደሆነ ሁሉ ለባለትዳርም ትዳሩ በአቱ ነው። መነኩሴውን ሰይጣን ከበአቱ ወጥቶ ወደ ከተማ እንዲገባ እንደሚያታለው ሁሉ ባለትዳሩን ባልን ከሚስቱ ሚስትን ከባሏ እንድትለይ እንዲሁ ይፈተናል። መናኙ በሰውነቱ ላይ የሚመጣውን ፈተና ችሎ ከሰይጣን የሚመጣበትን ፈተና ችሎ እንዲኖር እንደሚገደደው ሁሉ በትዳር ያለውን ሰው ባል ከሚስቱ ሚስት ከባሉ ፈተና ይቀርባል። ይሄን መቻል አንዳንድ ጊዜ ትዳር ሲባል ይሄ በዘፈን የምንሰማው በፊልም የምናየው በመጽሐፍ የምናነበው ነገር ብቻ መስሎ ነው የምንገባው። ግን እንደዚህ አይደለም። እንደዚህ አይደለም። ትዳር መፈተኛ መንገድ ነው። ፍቅር፣ ሰላም፣ ደህንነት፣ ጤንነት፣ መቆራረስ ብቻ አይደለም በትዳር ውስጥ ያለው መፈተንም አለ። ፈተናው ደግሞ ከውጭ ብቻ አይደለም የሚመጣው፣ ከራስም ይመጣል፣ ከትዳር አጋርም ይመጣል፣ ከልጆችም ይመጣል፣ ከቤተሰብም ይመጣል። በዚህ ጸንቶ መኖር ነው። በዚህ ጸንቶ መኖር ነው። ትኩስ ወይም በራድ ስላልሆን ካፌ ልተፋህለው ከተባሉ ነፃ የሚያወጣ በዚህ ጸንቶ ነው። ፈተናው ሁሉ መቻል። ብዙ አይነት ፈተናዎች ይመጣሉ። ምናለ ትዳር ባልመሰረቱ የሚያሰኙ ፈተናዎች ይመጣሉ። ባልወለዱ የሚያሰኙ ፈተናዎች ይመጣሉ። እዚህ ህይወት ውስጥ የገባሁት በምን ቀን ነው የሚያሰኙ ፈተናዎች ይመጣሉ። እነዚህ መታገስ ነው። አንዳንዶች ትዳራቸውን ፈተው ባልም ከሚስቱ ተለይቶ ሚስትም ከባሏ ተለይታ ሲኖሩ ሰላም የሚያገኙ ይመስላቸዋል። ሁለቱ ናቸው ያልቻላችሁትን ሰይጣን ብቻ ግለት ይችላል። ከቆሞኝነት እኮ አንድ ሰው በሁለት እጁ ታግሎ ያጣለውን ጎረምሳ በአንድ እጄ እጥለዋለሁ ብሎ እንደመለሰ ከባድ። ሰይጣን ነጥሎ ለመምታት ሲፈልግ ነው እንደዛ ያደርግ። በብዙዎች ልቡና የፍችን ሀሳብ የሚያመጣ ነጥሎ መምታት ስለሚፈልግ አዳምና ሔዋን በጋራ በነበሩበት ጊዜ ሰይጣን ማሸነፍ አልቻለም። ሰይጣን ሔዋንን ያሸንፋት ከአዳም ነጥሎ ለብቻዋ ባገኛት ጊዜ ነው። ለዚህ ነው ለብቻዋ ነው ያናገረ። አዳምና ሔዋን በጋራ ሆኖ ቢሆን ተመካክረዋል ነገር ያመጡ። እሷን ብቻዋን ባትሆን ኖሮ ምን ይመስልሃል አለ። ይህ ነገር ግና ወይ ሲቅርብን ሲባባሉ በክርክር መሀል አንድ ነገር ይመጣል። ይሄ ስለሚያውቅ ነው ለብቻዋ ነጥሎ ብቻዋ ሲያገኛት ይና ቶሎ አላችሁ ብሎ ያዛይ ቅቤ ያንጓችሁ ነው ብቻዋ እንደዛ ከገነት የምትወጣበት ተንኮል ይመጣል። ስለዚህ ሰው በምንም መልኩ ብቻውን ሆኖ በትዳር የኖረ ሰው እንደገና ብቻውን ሆኖ ሰይጣን አሸንፋለሁ፣ ይሄ የሰይጣን የራሱ ሀሳብ። መታገል አለበት፣ መጋደል አለበት። ይሄ ፈተናዬ ነው፣ ይሄን ሰይጣን ነው ያመጣው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ላይ የምትጋደሉት ከስጋና ከደም ጋር አይደለም። ሰው በምንም መልኩ ከስጋና ከደም ጋር አይጣል። ስጋና ደም ማለት እኔና እናንተ የለበስነው ማለት ይሄ አይደለም። የሚፈትን በዚህ ያደረው ሰው በዚህ ያደረው መንፈስ ነው የሚፈትን። ሚስትም በባሏ ላይ አድሮ ባልም በሚስቱ ላይ አድሮ ይፈትናቸዋል።
ታስታውሳላችሁ? ኢዮብን እኮ በሚስቱ ላይ አድርጎ ሰይጣን ፈተነው። እግዚአብሔርን ካድና ሞት እኮ ብለው ያ ተስጋና ከደም አይደለም የመጣው፣ በእሷ ላይ ካደረው ሰይጣን ነው። ኢዮብ ግን እንዲህ ስላለችው ከእሱ ጋር አልተፋታም። አንቺ ክርስቲያኖች ሴቶች እንዳንዱ አለች ተፈለግሽ፣ አንቺ እየቀላወጥሽ ቢል ነገር እግዚአብሔርን አልክድምና ሞትም ጋር በመጨረሻ ታግሶ እግዚአብሔር ጤናውን ሲመልስለት እኮ ከዚቹ ሚስቱ ጋር ነው እንደገና ታርቆ በሰላም አዝኖ በጣም ትልቁ ነገር ሰው ልጆች ፈተና ሊሆኑ ይችላሉ። የባል ዘመን ለሚስት፣ የሚስት ዘመን ለባል ፈተናዎች ሊሆኑ ይችላሉ። ይሄኔ እነዚህ ሰዎች ናቸው የሚፈትኑኝ፣ ከሱ ብለይ እኮ ከነዚህ ሰዎች ነፃ ሆናለሁ ብላችኋል። ያው ሰይጣን ነዋ የሚያፋታን እሱ ነው። ከተፋታ በኋላ መልሶ የሚፈትነን እሱ ነው። የምንለያየው እኮ ከምንወደው ሰው ጋር ነው፣ ከሰይጣን ጋር አለ የምንለያየው። ፈተናውን ካመጣው ከሰይጣን ጋር እኮ አንለያየ፣ እሱ እኮ አለ። ሌላ ቤት የምንሄደው እኮ ከባላችን ወይ ከሚስታችን ርቀን ነው እንጂ ከሰይጣን ርቀን እኮ አይደለም እየሄድን ያለ። ስለዚህ እንዴት አድርገን ከፈተና ነፃ ሊሆን ይችላል? የፈተናው አይነት ነው የሚለያየ። የፈተናው አይነት ግን ሰይጣን የተለያየ ቅርጽ ያለው ፈተና ስለሚያመጣ ይሄ ነው በራድ ሆኖ መኖር ማለት ይሄ ችሎ መኖር። በምርኩስናውም ተመሳሳይ ፈተና ነው ያለ። ሰው ቆቡን እንዲጥል መነኩሴው ቀሚሱን እንዲያወርቅ እምነቱን እንዲቀይር ከበዓቱ እንዲወጣ እንዲሁ እንደ ዓለማዊ በዚህ ዓለም ቅራቅን ሆኖ እንዲቀና የሹመት የስልጣን ፍቅር እንዲኖረው የገንዘብ ፍቅር እንዲኖረው ትዕቢተኛ እንዲሆን ህይወቱ አለባበሱ ቆቡ ሁሉ መንፈሳዊ ሆኖ ህይወቱና አስተሳሰቡ ዓለማዊ እንዲሆን ይህን ፈተና ይህን ፈተና ይህን መቋቋም ነው ደግሞ ትልቁ። ለመነኩሴ ቆቡ ሚስቱ ናት፣ ለወንድ ሴቷ ሚስቱ ናት። ሁለቱም ያንኑ አጽንተው መኖር መቻል አለባቸው። ይሄ ነው ትኩስ ወይም በራል የተባለ። ይሄን በሁለቱም ጸንተ የማትኖር ከሆነ ግን ካፌ ልተባል ካፌ እነሱ ብቻ ሆነ በደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃን መለኮት ሲገልጥ ሁለት ነቢያት ከሐዋርያት ጋር ተጠርተው መጥተው ብርሃነ መለኮቱን አይተዋል። ሁለት ነቢያት ማና ማናቸው? አስታውሷቸው። ሙሴና ኤልያስ። እግዚአብሔር ሙሴና ኤልያስን ሲጠራ የራሱ ምስጢር ነበረው። ብዙ ምስጢሮች አሉ። አንዱን ብቻ ከዛሬ ትምህርታችን ጋር ሄደውን ሙሴ በትዳር ጸንቶ በከተማ ውስጥ የኖረ ህዝበ እስራኤልን እየመራ ወደ ከነአን ሲወስድ የነበረ መሪ ነው። ኑሮ ከህዝብ ጋር ነው፣ በህዝብ መካከል ነው። ኤልያስ መናኝ ነው። ከላይ እስከ ታች ጸጉር ለብሶ ከነገስታት ጋር ፊት ለፊት እየተዋጋ በምናኔ የሚኖር ነው። ትዳር አልመሰረተም፣ ልጅ የለው፣ መናኝ ነው። ሙሴ ግን በከተማ መሀል ቁጥሎ ከህዝቡ ጋር እየኖረ ህዝቡን እያገለገለ የሚኖር ነው። ሁለቱም ናቸው በደብረ ታቦር ብርሃነ መለኮት ሲገለጥ የተገኘ ይሄም ይነግረናል። በቤተክርስቲያናችን ሁለቱ ብቻ ናቸው ህይወቶች ማለት ነው። ወይ እንደ ኤልያስ መኖር ነው፣ ወይ እንደ ሙሴ መኖር ነው። ከህዝብ ጋር መኖር ጥሩ ነው። ከህዝብ ጋር መኖር ይቻላል። እንደ ሙሴ ሆኖ በሙሴ ሃይማኖት፣ በሙሴ አገልግሎት፣ በሙሴ ህይወት ውስጥ መኖር ነው። አንዱ ሙሴ ባለ ትዳር ነው፣ ሚስት ነበረችው፣ ልጆች ነበሩ። ቤቱን ያገለግላል፣ ህዝቡንም ያገለግላል። ሆኖ መኖር ይቻላል። እንደ ኤልያስ ሆኖ መኖር ይቻላል። ከኤልያስና ከሙሴ የወጣ ህይወት ግን የለም ሲል ነው በደብረ ታቦር ሁለቱን የሚያመጣች ነው። ወይ እንደ ኤልያስ ወይ እንደ ሙሴ። ኤልያስ ትኩስ ትኩስ የተባለ ኤልያስ ለምን? ኤልያስ ስለ እግዚአብሔር አምልኮ በጣም የሚቀና ሰው። ሶስት ዓመት ሰማይን ዝናብ እንዳያዘን ህዝቡ ሁሉ ጣዖት ሲያመልክ አይቶ ዝናብ እንዳያዘን ሶስት ዓመት ሙሉ ሰማይን ለጎ ከእግዚአብሔር ጋር ፊት ለፊት የተነጋገረ የበዓል ነቢያት ጣዖትን ሲያመልኩ እሱ እግዚአብሔር አምላክ ሆነ፣ እግዚአብሔርን አምልኩ፣ በዓልም አምላክ ሆነ፣ በዓልን አምልኩ ብሎ ከእነሱ ጋር ተከራክሮ 450 የበዓል ነቢያትን ያሳደደ ያስገደደ ለሃይማኖቱ በጣም ቀናተኛ። የሙሴ ህይወት ደግሞ የተለየ ነው። እንደገና ከዚህ ሙሴ ደግሞ እስራኤል ሲያጠፉ ሰማይ ይለጎም አይደለም የሚለው እንደገና እሱ ባላጠፋው ተመርኮ እግዚአብሔር ወይ ማራቸው፣ እነዚህን ህዝቦች ከግብፅ ያወጣቸው አንተ ነህ፣ መንገድ ላይ ብትጨርሳቸው እግዚአብሔር ላያስገባ አስወጥቷቸው የሚያስገባበት ቦታ ቢያጡ መንገድ ላይ ፈጃቸው ብለው ስምህን ያሙታል ብሎ የሚለምነው ደግሞ ስለሌሎች እንደ ኤልያስ አይደለም።
ላርግ መሪ ላርግ ይሄን ህዝብ ግን ላጥፋው ሲባል የለም እግዚአብሔር ወይ ይሄን ህዝብ ከመጣጣፋ እኔን ከየው መጻፍ ደምስ ይሄ መጨረሻ ለህዝቡ ሲል የተሰዋ ነው ሙሴ ተመልከቱ አገልግሎት እንደዚህ ደውለቱ ወይ ኤልያስ ነገስታትን ሳይፈሩ መኳንንትን ሳይፈሩ እውነትን ፊት ለፊት ተጋፍጦ እንደ ኤልያስ መኖር ካልሆነ ደግሞ ከህዝብ መሃል ሆኖ ለህዝቡ እየራሩ ህዝቡን እያስተባበሩ ህዝቡን እያስተማሩ በህዝብ ላይ የሚመጣውን መቅሰፍት ራስ እየተቀበሉ ደግሞ መኖር ነው። ትኩስ የተባለ ኤልያስ ነው፣ በላል የተባለ ሙሴ ነው። ከሁለቱ ምቹ መኖሩ ግን ካፌል ተማሩ የተባሉ ዛሬ ለቤተክርስቲያን ሁለቱም አይነት ናቸው። ከዚ ቤተክርስቲያን እንደ ኤልያስ ባሉት ብቻ ከተቆላች ሁሉ ሰማዕት ነው ነው ቤተክርስቲያን እንደ ሙሴ ባሉት ብቻ ደግሞ ከሆነ ሰማዕት የሚሆኑነት የሚናገር ደግሞ ይጠፋል። እንደ ኤልያስም ያሉ ያስፈልጉናል፣ እንደ ሙሴም ያሉ ያስፈልጉናል። እንደ ሙሴ በመካከላችን ሆነው እየቀደሱ እያስተማሩ የታመመውን እየጠየቁ የራቀውን እያቀረቡ የተጣላውን እያስታረቁ የወደቀውን እያነሱ የተቸገረውን እየረዱ የሚኖሩ መሪዎች ያስፈልጉናል። ስናዝን አብረው እያዘኑ፣ ስንቸገር አብረው እየተቸገሩ፣ ጭንቀታችን ጭንቀታቸው፣ ረሃባችን ረሃባቸው፣ ችግራችን ችግራቸው፣ ጥማታችን ጥማታቸው ሆኖ ከኛ ጋር የሚኖሩ ያስፈልጉናል። እንደ ኤልያስ ደግሞ ለእውነት ሳይፈሩ ፊት ለፊት የሚናገሩ ደግሞ ያስፈልጉናል። እውነቱን እውነት፣ ውሸቱን ውሸት፣ ጨለማውን ጨለማ፣ ብርሃኑን ብርሃን የሚሉ ነገስታቱ ሲያጠፉ የሚገስሱ፣ መኳንንቱ ሲያጠፉ የሚገስሱ፣ ባለጠጎቹ ሲያጠፉ የሚገስሱ፣ በእግዚአብሔር ቤት ሕግ ስርዓት ሲጣስ እያዩ፣ ቀኖና ሲፈርስ እያዩ፣ ዶግማው ሲፈርስ እያዩ፣ ነገረ እግዚአብሔር ሲበላሽ እያዩ የሚናገሩ ነው ያስ ሁለቱም አይነት ሰዎች ለቤተሰብ ያስፈልጋል። ብርሃን እና ትኩስ የተማሩት እነዚህ ናቸው የተመሰገኑ። ከዚህ ከመሃል ወጥተው ግን ወይ ሁን ማያገለግሉ ወይ እውነት ማይናገሩ ልብ ያላችሁ ስለሆናችሁ ካፊል ተባሉ። ካፊል ተባሉ ከሐዋርያት ወገን እኮ ነበሩ። ገና ማርቆስን አስታውሱ፣ ጳውሎስን ደግሞ አስታውሱ። የጳውሎስ ጠባይ ሌላ ነው፣ የማርቆስ ጠባይ ደግሞ ሌላ ነው። ማርቆስ እንደ ኤልያስ ያለ ጠባይ ሰዎች ዛፍ ሲያመልኩ እግዚአብሔርን ትተው ካየ ዛፍ ማምለክ ስህተት ነው፣ እግዚአብሔርን ማምለክ ይሻላችኋል ብሎ አይደለም ብሎ የሚያስተምራል። መጥረቢያው ራሱ ዛፍ ነው። የማርቆስ መንገድ ይሄ ሰዎች ሐውልት ተክለው ሲያመልኩት ካየ ሐውልት ማምለክ ስህተት ነው ብሎ አይደለም ለማስተማር የሚሄደው፣ መዶሻውን ይዞ ሊገውን ነው የሚያፈራት። የማርቆስ መንገድ ይሄ ትኩስ ነው ነው ትኩስ። የቅዱስ ጳውሎስ መንገድ ደግሞ ሌላ ነው። ደግሞ የእሱ ደግሞ የበራን መንገድ ነው፣ የጥበብ መንገድ ነው። ጣዖት የሚያመልኩ ሰዎች ሲያይ ከእነሱ ጋር አብሮ ተመሳስቶ ሂዶ ገብቶ አብሯቸው እያመለከ ቆይቶ ከመሀላቸው ተቀምጦ አስተምሮ ለውጧቸው ደግሞ እሱ ይዞ የሚወጣው ደግሞ በራ። በሽተኞችን ለማዳን ሲፈልግ ከበሽተኞች ጋር አብሮ ተኝቶ ከበሽተኞች ሆስፒታል ውስጥ ገብቶ በሽተኞቹ ሪምሮ ሲሰቃዩ እናንተ ኢየሱስ ክርስቶስ የሚባል እኮ አምላክ አለ፣ ሁላችንንም እኮ ያድነን ነበር ብናምን ሲላቸው፣ አንተ ታዲያ አንተ ከሁላችን የባሰባህ አንተ ነህ። አንተ አትድንም፣ ኢየሱስ የሚባለው አንተን አያድንህም መጀመሪያ ለእኛ ከምትመክረን ሲሉ፣ እኔ አሁን ለምሳሌ በኢየሱስ ክርስቶስ ስም ካምነው ተነስቼ እድናለሁ፣ እስቲ በልዳን አንተ ካልከዳ እኛ ሁላችን ታምናለ ሲሉ፣ እኔ በሕያው በእግዚአብሔር ልጅ በኢየሱስ ክርስቶስ አመኛለሁ ያድነኛል ብሎ ሲነሳ፣ እኛንም ያድነናል እያሉ ተነሱ። አንድ ሆስፒታል ውስጥ ማርኮ የሄደው በዚያ የማርቆስ መንገድ ላይ ለቤተክርስቲያኑ ሁለቱም ያስፈልጋሉ። እንደ ቅዱስ ማርቆስ ያሉ እስመ ቅንዓተ ቤት ከበልአኒ የቤት ቅናት በላችኝ ብለው የሚቃጠሉ ያስፈልጋሉ። እንደ ቅዱስ ጳውሎስ ደግሞ ጥበበኞቹ ያስፈልጋሉ። ቅዱስ ጳውሎስ የማያምኑትን ለማስተማር ስል እንደማያምኑ ሆ የሚበሉትን ለማስተማር ስል እንደሚበሉ ሆ አይሁዳዊን ለማስተማር ስል እንደ አይሁዳዊ ሆ አሕዛቡን ለማስተማር ስል እንደ አሕዛብ ሆንኩ። ብርሃን ወይም ትኩስ ስላሁ ከተማሩ ወይ እንደ ቅዱስ ጳውሎስ እውነት ከሰው ጋር አሁን አንዳንድ ወገኖቻችን ይላሉ፣ ከመናፍቃን ጋር ይውላሉ፣ ከካዲያን ጋር ይውላሉ፣ ቤተክርስቲያን ከሚሳደቡ ሰዎች ጋር ይውላሉ። ለምንድን ነው ከነ ሰዎች ጋር ምትሉት ሲባሉ እነዚህ ሰዎች መክረ ልናመጣ ነው ይላል። ጥሩ ነው ሊያመጡ እኮ ከሆነ ችግሩ የህሉ እንደሆነ ነው እናመጣለን እንጂ ማምጣት ከቸቻለ እንደ ቅዱስ ጳውሎስ ጥሩ ነው። ግን መጽሐፈ መነኮሳት ሰው ገደል ገብቶ እባክህ አውጣኝ
ብሎ ቢጠይቅህ እጅህን አትስጠው። በትርህን ስጠው። በትርህን ከሰጠኸው ራሱ ተደግፎ ይወጣል። እጅህን ከሰጠኸው ግን አንተንም ጨምሮ ገደል ይከታል። እዚህ እናወጣለን ብሎ መግባት አለ። እናወጣለን ብሎ መግባት አለ። ያ እንደ ቅዱስ ጳውሎስ ያለ ጸጋ ይገኛል አለ ነው። ይሄ ቅዱስ ጳውሎስ ጸጋ ሳንለወጥ መለወጥ የምንችልበት፣ ሳንሸነፍ ማሸነፍ የምንችልበት፣ ሳንሄድ ማምጣት የምንችልበት አለ ነው ወይ? ይሄ ጸጋ ሳይኖረን ሰካራሞችን እናመጣለን ብለን ሰክረን ዳግ ጫጥቃሚዎችን እናመጣለን ብለን እኛም ራሳችን ሱሰኞች ነን የቀረን እንደሆነ፣ መናፍቃንን እናመጣለን ብለን እኛም በኑፋቄው ጎርፍ ተወስደን የቀረን እንደሆነ፣ ሙስሊሙን አመጣለሁ ብለን እኛ ራሳችን ወደዛው ሰልመን የቀረን እንደሆነ፣ ይሄ አደጋ ነው። በተለይ በትዳር ህይወት ውስጥ የሚመጡ ወጣቶች ይህ አደጋ ነው። በሃይማኖት ከማይመስሏቸው በምግባር ከማይመስሏቸው ሰዎች ጋር ይገጥማል። አንቺ መንፈሳዊ ነሽ፣ አንተ መንፈሳዊ ነህ፣ አንተ በቅዱስ ቁርባን ይኖርክ ነህ፣ አንቺ በቅዱስ ቁርባን ይኖርሽ ነሽ፣ አንቺ በሰንበት ላይ ያደግሽ ነሽ፣ አንተ በሰንበት ላይ ያደግሽ ነሽ፣ እንዴት አድርጋችሁ ነው የምትጋቡት ሲባሉ እለውጠዋለሁ፣ እለውጣታለሁ፣ ወደ ቤተክርስቲያን አመጣዋለሁ፣ አመጣታለሁ ይላሉ። ብዙዎች ግን አይመጡም። እንኳን ሊያመጡ እነሱ አይመጡም። እነሱ ይሄዳሉ፣ እንዲያው ልባቸው ይሸረሸራል ከተወሰነ ጊዜ በኋላ። ይሄንን ለማድረግ የቅዱስ ጳውሎስ ጸጋ ከኛ ጋር መኖር አለበት። እነ ቅዱስ ጳውሎስ ይህን ያደረጉት ከብዙ ጸሎት በኋላ በገርለል አቡነ ተክለ ሃይማኖት ላይ እኮ በአንድ ወቅት በዛፍ ላይ ያደረውን ሰይጣን ያመልኩ የነበሩ ሰዎች ያሉበት ከተማ ሲደርሱ ጣዖት ከሚያመልኩት ሰዎች ጋር ተቀላቅለው ሄዱ ይላል። እናንተ ሰዎች የት ነው የምትሄዱት ሲሏቸው፣ እንዲህ አለ አምላክ ልናመልክ እየሄድን ነው። እኔ ከእናንተ ጋር መምጣት እችላለሁ? አዎ መምጣት ይችላሉ። አብረዋቸው ሄዱ። ያን ጊዜ በዛ በዛፉ ላይ ያለው ሰይጣን እናንተ ያንን ሽማግሌ ከእናንተ ጋር የሚመጣው መልሱታል። ሰዎቹ ግራ ገባቸው። ማንን ነው የሚለው? እሳቸው ማንን ነው የሚለው? እሱን መልሱ። ማንን ነው የሚለው? ማንን ያውቅ አልቻለም። ግራ ተጋባ። በመጨረሻ ያ ሁሉ ህዝብ ተሰልፎ እያየ አንተ በዚያ በዛፉ ላይ ያደርከው ሰይጣን፣ አንቺ ዛፍ፣ ይሄ በአንቺ ላይ ያደረው ሰይጣን እንዳያሽ ነይ ተነቅለሻል። ከስር ተነቅላ ስሯን እንደ እግር እየተጠቀመች መጣች በፊታቸው። ያን ጊዜ በአካባቢያቸው ነበሩ ሰዎች ደንግጠው ሊሸሹ ነበር። አይዟችሁ፣ አትሽሹ፣ ይሄ ሰይጣን ነው፣ አምላክ አይደለም፣ ፈጣሪ አይደለም፣ ፈጣሪ እግዚአብሔር ነው ብለው ህዝቡን አስተምረው ለውጠው ክርስቲያን አደረ። ይሄ የጳውሎስ መንገድ ለብቅ ያለው ሳይሆን በራዱ መንገድ ቀስ አርጎ በጥበብ በምክር በዘዴ ህዝብን የመቀየር መንገድ ትጉዝ የተባለው ደግሞ እነ ቅዱስ ጊዮርጊስ ያለ ቅዱስ ጊዮርጊስ ወላችሁ እንደምታውቁ አባቱ አርፎ የአባቱን ርስት ለመውረስ አባቱ በፍልስጤም የአንድ አውራጃ ገዢ ነበረ። በዲዮቅልጥያኖስ ዘመን የእሱን መንግስት ለመውረስ ሲሄድ 70 የሮም ግዛት የነበሩ ነገስታት ተሰልፈው ጣዖት አቁመው ሲሰግዱ አየ። በዚህ ሰዓት ለሃይማኖት ያልመሰከሩ መቼ ነው መሰከ ብሎ፣ ይሄ ምንድን ነው የምታመሩ? ይሄ አምላካችን ነው። ይሄ አምላክ አይደለም። ይሄ ጣዖት ነው። ግቡዝ ነው። ምንም የማይሰራ ፍጡር ነው። እሱ ራሱ ድንጋይ ነው፣ ፍጡር ነው። እንዴት ይህን ታመልኩታላችሁ? አምላክማ እግዚአብሔር ነው ብሎ በመናገሩ ነው እንግዲህ ብዙ መከራ 7 ዓመት ሙሉ መከራ የተቀበለው። አንገቱን እየተሰየፈ በመኮራኩር እየተፈጨ አመድ ዱቄት አድርገው እየበተኑት ብዙ መከራ ደርሰውበት፣ ሁሉ መከራ የተቀበለው ለሃይማኖቱ ሲል ነው። ይሄ ደግሞ ትኩስ የተባለው ይሄ ነው። እውነትን ፊት ለፊት ተናገሩ። ነገስታቱ በኳሉቱ ባለስልጣናቱ ሹሞቹን ሳይፈሩ ፊት ለፊት ተናግሮ ደግሞ ቅዱስ ጊዮርጊስ ብዙዎቹን ቀይሯል። በዚህ ምክንያት በተጋድሎ እስር ቤት ገብቶ እስረኞችን ለውጧል። የንጉሱን ሚስት ራሷን እንኳ ለውጧታል። አንዲት መበለት ቤት ወስደው ቢያስሩት ያ የታሰረበት ዛፍ በለመለመ ጊዜ መሀል ቤቱ መሀል ያለው ምሰሶ ጋር ጠርቀው ነበር ያስበው። በማግስቱ ያ ምሰሶ ለምልሞ ዛፍ ሆኖ ሲገኝ ቤቱን ቤተሰቦች አካባቢ እንዲህ አድርጎ በመከራ ሳምሯቸው፣ ይህ ደግሞ ትኩስ መንገድ የተባለ ራብ ወይም ትኩስ ነው። ለብ ያልክ ስሎ ከአፌ የተፋህ ነው። ትኩስ
የተባሉ መምህራን ናቸው። በራን የተባሉ መምህራን ናቸው። ወይ እንደ መምህራን ቃለ እግዚአብሔርን እያስተማሩ ወይ እንደ መምህራን ቃለ እግዚአብሔርን እየሰማ መኖር አለብን። ሰው ወይ እያስተማሩ ወይ እየተማሩ ለምን እግዚአብሔር ቃል ምንም ስለው ሰው በእንጀራ ብቻ አይኖርም። በእግዚአብሔር ቃል ጭምር ሰው ወይ ሳያስተምር ወይ ሳይማር ቢኖር ከሆነ ለብ ያለ ማለት ነው። ቃለ እግዚአብሔር ወይንም አስቦ የማይሰማ ወይም አስቦ የማያሰማ ወይ መጽሐፍትን የማያነብ ወይ መጽሐፍት ሲነበቡ የማይሰማ ትኩስ የተባለ መጽሐፍትን ቅዱሳት መጽሐፍትን የሚያነብ በራን የተባለ ቅዱሳት መጽሐፍት ሲነበቡ ልብ ብሎ የሚሰማው ትኩስ የተባለ ቅዳሴውን የሚቀድሰው ካህን በራን የተባለው ቅዳሴውን የሚያስቀድሰው ነው። ስለዚህ ወይ እየቀደስን ወይ እያስቀደስን ወይ እያስተማርን ወይ እየተማርን መኖር አለብን። ከሁለቱ ውጭ የሆነ ህይወት ክርስቲያን ይባላል። ዛሬ ብዙዎች በአርባ ቀን እንደተጠመቁ በሰማንያ ቀናቸው እንደተጠመቁ ቀልሎ የቀሩ ክርስቲያኖች አሉ። ሲጠየቁ ግን ክርስቲያኖች ነን ይላል። ዳይነት ክርስትና ብዙ አይነት ክርስቲያኖች ተፈጥሯል። በአሁኑ ዘመን የበዓል ክርስቲያኖች አሉ። በዓል ሲሆን ብቻ ንግስ ሲሆን፣ ትንሣኤ ሲሆን፣ ገና ሲሆን ብቻ የሚኖሩ የበዓል ክርስቲያኖች አሉ። የችግር ጊዜ ክርስቲያኖች አሉ። ልቅሶ ሲደርስባቸው፣ ወላጆቻቸው ዘመዶቻቸው ሲሞቱ ፍትሐት አለ ሲባል ለማስፈታት ወይም እነሱ ደግሞ ቤተሰቦቻቸው ሲሞቱ ካህናቱን የዛን ጊዜ ብቻ የሚፈልጉ የችግር ጊዜ ወይም ሲቸገሩ በቤተክርስቲያን አካባቢ መዋጮ ሊዋጣላቸው ብቻ ሊመጡ አሉ። በዚህ ደግሞ የችግር ጊዜ ክርስቲያኖች የምግብ ጊዜ ክርስቲያኖች ደግሞ አሉ። ቅዳሴ ሲቀደስ የሉ በብዙ ቤተክርስቲያን ዳውን ስቴር ተደርሶ ምግብ መበላት ሲጀምሩ ይመጣሉ። እነዚህ የምግብ ክርስቲያኖች ክርስትናቸው ከምግብ ጋር ይታያል። ድግስ ካለ ይመጣሉ፣ ጾም ካለ አይኑ ደግሞ የምግብ ጊዜ ክርስቲያኖች። ማህበራዊ ክርስቲያኖች ደግሞ አሉ። ሰው ለማግኘት ሲሉ ብቻ የአበሻ መልክ ሲናፈቃቸው የሚመጡ የእግዚአብሔርን መልክ ለማየት አለ የሚመጡ በቃ ሰው ለማግኘት የአገር ልጅ ለማግኘት የወንዝ ልጅ ለማግኘት ደግሞ የሚመጡ አላማቸው ጽድቅ ሳይሆን ማህበራዊ ህይወት ብቻ የሆነ ደግሞ ክርስቲያኖች። ፖለቲካዊ ክርስቲያኖች ደግሞ ቤተክርስቲያን የሚመጡት ወረቀት ለመበተን ነው። ወየ ስብሰባ፣ ወየ ሰላማዊ ሰልፍ፣ ወየ ተቃውሞ፣ ወየ ድጋፍ ወረቀት የሚበተን ካለ ይመጣሉ። ከሌላ ይመጡ የድነት ክርስቲያኖች አሉ። ከድነት ጋር ምንም ያያይዛሉ። ሌሎቹ ደግሞ የጥምቀት ክርስቲያኖች አሉ። ልጅ ወልደው ለማስጠመቅ ብቻ ወይም እባካችሁ ልጅ ወልጄ ላስጠምቅ ነው እና አቋቁሙ ሲባሉ ብቻ ይዛቸው ቀን ይመጣሉ። ከዛ በኋላ አይመጡ። እዚህ ሁሉ ለብ ያሉ የተባሉት ለብ ያላችሁ ናቸው። ካፌ ልተፋችሁ ልጅ ከሙቀቱ ትንሽ ያላችሁ ከቅዝቃዜው ትንሽ አላችሁ፣ መልክ የላችሁ። ስለዚህ ወይ ትኩስ ሁኑ ወይ በራን ሁኑ እንጂ እነዚህ መሆናችሁ ወይ አስቀድሱ ወይ ቀድሱ፣ ወይ አስተምሩ ወይ ተማሩ እንጂ እንዲህ አይነት ክርስቲያኖች ሆኖ መኖር አይቻልም። ልብ ያላችሁ ስለሆናችሁ ከአፍ የልተፋችሁ የሚለዋል። ልብ ያላችሁ ከአፍ የልተፋ ልብ ያላችሁ የተባሉ ምንም አይነት የክርስትና መልክ የሌላቸው በየትኛው መዝገብ ለመመዝገብ የሚቸገሩ እግዚአብሔር በዚህኛው መዝገብ ወይም በዛኛው መዝገብ ብሎ ለመመዝገብ የሚቸገርባቸው ክርስቲያኖች እነሱ ለብ ያሉ የተባሉ እንደገና ሌሎችማ በራን ወይም ትኩስ ስላልሆኑ ከአፌ ልተፋህ ነው ትኩስ የተባሉ ገንዘባቸውን ሁሉ ለቤተ እግዚአብሔር የሚሰጡ ያላቸውን ሁሉ ገንዘባቸውን፣ ጉልበታቸውን፣ ጊዜያቸውን፣ ሕይወታቸውን ጭምር ለቤተ እግዚአብሔር መስዋዕት ለማድረግ የሚሰሩ ክርስቲያኖች እነዚህ በማንኛውም ነገር የማይሰስቱ ናቸው። ሁለመናቸው ለቤተ እግዚአብሔር ለመስጠት አይሰስቱ። እነዚህ ትኩስ የተባሉ እነዚህ ናቸው። ትኩስ ሆኖ ክርስቲያኖች በራን የተባሉት እነዚህ ደግሞ በጎ ነገር ለሌሎቹ ገንዘባቸውን ለመስጠት፣ ጉልበታቸውን ለመስጠት፣ ጊዜያቸውን ለመስጠት ወይም ሌላ ነገራቸውን ለመስጠት ባይችሉ አቅም ባይኖራቸው እነዚህ በጎ
የሚከባበሩ የሚያግዙ የሚያመሰግኑ ናቸው። እኔ ሳስተምር እናንተ ካልተማራችሁ እኔ ብቻ ላስተምራችሁ። ነገ መስቀል ተዘጋጀ። ኮሚቴዎቹ ወዲያ ወዲህ የሚሉት ልጆች በሙሉ ወጥተው ወርደው ያ ፕሮግራም ሲያዘጋጁ እናንተ ተገኝታችሁ ጨበጨብ ከላጨበጭባል ልል ሲባል ልል ካላላችሁ ደመራውን ካላጀባችሁ አዎ አለን እኛ ካላላችሁ በዓል በዓል ሰው። ስለዚህ ሰው ቢያንስ ይሄን ማድረግ አያቅተው። እሱ ደግሶ ላያበላ ይችላል። ተደግሶ ላያበላ ሲባሉ መላለ ደግሶ ምማያበላ መላሱ ምማይበላ ሆነ ያስቸገር ይሄ ነው ነብ ያለ ማለት ነው። እሱ ራሱ ጉባኤ አዘጋጅቶ መምህራንን ጠርቶ መዘምራንን ጠርቶ ለእግዚአብሔር ቤት ገንዘቡን አውጥቶ ማገልገላል ነው። ይሄን የትኩስነት ህይወት አልችለውም ያለ ሰው ደግሞ ጉባኤ ተዘጋጅቶ መምህራን ተጠርቶ አዳራሽ ተዘጋጅቶ ሁሉ ነገር ሆኖ ናተባትቶ መምጣት ምንም ባያለ ጆሮውን ለመስጠት ልቡናውን ለመስጠት መምጣት ደግሞ ጊዜውን ደግሞ ሰውቶ መምጣት አለ። ይሄ ደግሞ በራ የተባለው ደግሞ ስለዚህ ሰው ቢያንስ ችል ማድረግ መቻል አለበት። ለክርስትና እሱ ፈጣን ሆኖ የሚችለውን ነገር ሁሉ ማድረግ ባይችል ሌሎች ለሚያደርጉት ነገር ማመስገን። አሁን እኛ ቤት እየጠፋ የመጣው ነገር ይሄ ብዙ ሰዎች ተስፋ እንዲቆርጡ ምናደርጋቸው በዚህ ነው። ብዙ ወንድሞቻችን እህቶቻችን በርትተው እንዲያገለግሉ እኮ ጥሩ ነው። በርቱ። እኔ እንደናንተ ጊዜ የለኝም፣ እኔ እንደናንተ አቅም የለኝም። ግን ይሄ ስሰው በጣም ጥሩ ነው። በርቱ አይዟችሁ ማለት ቆይ ቆጥልክ ሰው ሰው አይዞ በርታ፣ የሚሰራውን ሰው አይዞ በርታ። ምንና ግዝ ቤት አንተ ጊዜ ሰጥቼ እንደዚህ ሰጥቼ መሳት አልቻለሁ፣ እስቲ የሚያስፈልግ ነገር ሲኖር ደግሞ ንገሩ ብሎ አይዞ የሚል ሰው ነው። ይሄ በራ የተባለው ይሄ በምንም ቢሆን ከዚህ የባሰው ሰው አለ። ግን ለሚያ ወይ ከክርስትና ክርስትና አይደለም። ሲሰሩ አይሰራም፣ ሲጠሩት አይመጣም። ውጭ ሆነና በምንም አይሳተፍም። ወሬ ማውራት እንዲህ ያለው ሰው ነው ልብ ያለ የተባለ። እኛም ነበርንበት ነው መጀመሪያው ያረፍተ ነገሩ መጥፎች ድሮ ነበር። አያቴ ቄስ ናቸው፣ እናቴ መነኩሴ ናቸው። ቤተክርስቲያን በደንብ አውቃለሁ። ሰንበት ትምህርት ቤት ነበር፣ የዚህ ማህበር አባል ነበር። እንዲህ ያለ ጉዞ ማህበር ብጃለ ሚሽንንም አውቀዋለሁ፣ አክሱምንም አውቀዋለሁ። ላሊበላ ተሳልሚያ ያለበት ገዳም የለም። ክርስትና በኛ ጊዜ ቀረኛል ወይ አይመጣም ወይ ሰው አያስመጣም። እንዲሁ ውጭ ሆኖ ግን ቤተክርስቲያኑ ስለሚደረገው ነገር ይተነትናል፣ ይፈተፍታል። ይህ በሲኤንኤን በቢቢሲ ደምተዋቸው ተንታ ይተነትነዋል። እሱ ስለሚደረገው ነገር ሁሉ ያውቃል። ስለዚህ የሰዎችን ልቡና ይሰብራል። ሲሰሩ አይዟችሁ አይልም፣ ወይ በአንድ ፊት ደግሞ ትክክል አይደለምም አይልም። እሱ በየጎዳናው ቁጭ ብሎ በየአጋጣሚው ቁጭ ብሎ የሰዎችን ልቡና ያዳግማል። ገብቶ አይሰራም ወይ ዝም አይ አንዳንድ ሲ ዝም ታቁ ሰው ዝም ብሎ የሚሰሩት ሰዎች ሳይተችን ሳያበሳጭን መኖር እኮ ትልቅ በራድን። እኔ አልቻልኩ ወይም በሚሰሩት ነገር አልተስማማው ይቀጥሉ፣ ግን እነሱ ተስማምተዋል ብሎ መቀመጥ ራሱ ለቢያለ የተባለ ክርስቲያን ነው ብሎ ለመቁጠር የሚችል አያውቅም አይባልም፣ ያውቃል። አልተማረም አይባልም ተብሏል። የሚጠቅሰው ታሪክ አለ። የኮድ ነበሩ አሁን ሲያወት የለም። ይሄ ነው ለብ ያለ የተባለ ክርስቲያን አይደለም ያሉ የሚያውቁት ሰዎች ከነሱ በላይ መጽሐፍ ይጠቅሳል። ክርስቲያን ነው እንዳይሉት አስቸጋሪ። ይሄን ምን ይሉት? አንድ ወቅት አስታውሳለሁ፣ አንድ ቦታ በአጋጣሚ ተማሪዎች እያለን የሆነ ቦታ ይዘ ነበር እና እዛ የሄድንበት ቦታ ሶስት ወር ያህል ነው ይሄ በአካባቢው ቤተክርስቲያን የለም። እኛ ስንደርስ ደግሞ ጉዳዴ ጾም ገብቶ ወደ ህማማቱ እየተጠጋ ነው እና በአካባቢው ቤተክርስቲያን ሳይ በአብይ ጾም እንደው የህማማት ጊዜ ስግደት ሳንሰግድ እንዴት አድርገን እንቀራለን ብለው ልጆች ተነሱና አንድ አዳራሽ ውስጥ ፕሮግራም አዘጋጁ። ከባዱ ነገር የነበረው በወቅቱ ስለ ቤተክርስቲያኒቱ ስርዓት የሚያውቁ ካህናት መርጌቶች ስላልነበሩ እንደው ከየት ይገኙ? ሁሉም ያቆናት ናቸው። እንደው ከዚህ የተሻለ ሰው ብናገኝ እኮ በሱ መሪነት
ስርዓቱን በመጠኑ ቢሆን እናካሄዳለን እያሉ ልጆቹ ሲፈልጉ አንድ ሰው ተገኘ። ይሄ ሰው ቤተክርስቲያን ጉዳይ ያውቃል ተብሎ ጸሎቱ በተጀመረ በሳምንቱ ይመስለኛል ተገኘና ሂዶ አነጋገረ እና በዚህ ቢሉት ፈቃደኛ ሊሆናል። ልጆቹ ምንም አማራጭ ስላልነበራቸው በቃ በስንተኛው ቀን አንድ ሰው ምን አለ ሂዶ ጠየቀው፣ ምን ነው ልጆቹ እንደዚህ ሲለምኑ ለምን አትይላችሁም? አይ በቤተክርስቲያናችን ጆ ማር ለቁጥስ የሚባለው 400 ጊዜ እነዚህ ልጆች 3 ጊዜ ብቻ ስለሚያደርጉ ያኔ ነው ይደረግ የሚባለው ቆሶ አይመጣም። 400 ጊዜ የሚባል አይመጣም። እሱ ሳይመጣ ቤቱ ሆኖ ከሚያወራው 3 ጊዜ ጆ ማር ለቁጥስ የሚልጆች ይሻላል። እና እንደዛ ልጅ ጋር ለካ ቤተክርስቲያን እንደዚህ የተባለ እንደዚህ ያደርጋሉ ብሎ ብዙ ልጆች ሆኖ አላት። እንደዚህ ናቸው ለብ ያሉ ማለት ነው። አያደርጉትም፣ አይፈጽሙትም፣ ያወሩታል። የብዙዎች ልብ ወደኋላ ያስቀራል። ብዙዎች በመንፈሳዊ ሕይወት በልጥተው እንዳይሄዱ አይቆሙም። ለምሳሌ በመጠኑ ለመጾም የሚውተረተረውን ሰው ግን ይተችታል። አሁን አንተ እንደዚህ እንደዚህ ያልክ እየጾም ከሆነ ዚያ ሊቀበል እውነተኛ ጾሚ ከሆንክ ለምን እንደዚህ አታደርግ? እነሱ እኮ አያደርጉ አያስቀድሱ ለምን ነው አታስቀድሱ ሲባሉ አይ እዛ ቤተክርስቲያን እንዲህ ስለሚደረግ እኛ አናስቀድስም። እንዴት ሰው በዜሮ እና በአንድ መካከል ምርጫ እንዴት ይ ከዜሮ ቆሎ ጊዜ አንድ ይሻል እ በዜሮ እና በአንድ መካከል እኮ ምርጫ ይኖረ ይችል በምን በሉ ምንም ከማይጾመው ሰው እየተሟገተ እስከ ሶስትም እስከ አራት የሚጾመው ሰው ይሻል። ምንም ምንም በቃ ከማይጾ ከዛ ደግሞ በጾም ጊዜ ልብናርጎ ስጋውን እንቁላሉን ከሚበላው እንደው ቢያንስ ጾም ነው እኮ እንደው እኔ ስላልቻልኩ ነው እንጂ ሁሉ ጠዋት ዳቦ በልቶ ቤነው ሰው ብሽ ቢያንስ የሰውዬ የተቆረቆረ ነው። አንድ ቀን ይሄን መቆርቆሩን እግዚአብሔር ተቀብሎ ወደ እውነተኛው መንገድ ይመራል። ስለዚህ ሰው ምን ጊዜ ወደ እግዚአብሔር የተጠጋ ሰው የተሻለ ወደ እውነት ይደር የመድረስ እድሉ ከፍተኛ። እንዲህ አይነት ሰዎች ግን እንደዚህ ሁሉ ሰዎች ይቻለፉ ያስቀሯቸው ለብ ያሉ ይገባሉ። ከዚህ ሰው ወይኛ ዋና ተሳታፊዎች ሆነ በሚሰራው ስራ መስራት አለብን። አለበለዚያም ደግሞ የሚሰሩትን ሰዎች ማገዝ አለብን። ማገዝ ለዓለም ዓለም ሲባል አሜን ማለት የማይችል ክርስቲያን ምንድን ነው ማለት ይቻላል? ወይ እሱ ለዓለም ዓለም ማለት አለበት አለበት ለዓለም ዓለም ሲባል አሜን ማለት ወይ እሱ ከበረውም ታላለበት አለበት ከበረው ስሙት ለት ማጀጀባል ወይ እሱ ተንሱ ማለት አለበት ካልቻለ ደግሞ ተንሱ ሲባል ተዘጦ መቀበል። ይሄ ነው በቤተክርስቲያን ወይ ትኩስ ነው ወይ በረራድ ነው ህይወታችን ሊሆን የሚችለው። ለብ ያልን ከሆነ ካፍ እንተፋለን። ለብ ያልን ስሎ ካፍ እንተፋለን። ትኩስ የተባሉት እውነተኛ መምህራን አባቶቻችን ሁሉን ትተው የእግዚአብሔርን ቃል ፈልገው ህይወታቸው የእግዚአብሔር ቃል ሆኖ መጽሐፉን በአእምሯቸው በልቡናቸው ሰሌዳ የጻፉት አባቶቻችን ትኩስ የተባሉ በራን የተባሉ ነው ወይ የሚገቡ እንደ አባቶቻችን ከብሉይ እስከ ሐዲስ የሊቃውንቱ መጽሐፍ በሙሉ አንብቦ ጠጥቶ ተረድቶ ትርጉሞ ሚስጢር ባያገላግል እንኳን አባቶቻችን የጻፉትን መጽሐፍ የሚያነብ አንብቦ የሚሳለን እሱ በራን ሰው ወይ እንደ አባቶቻችን ህይወቱ በሙሉ መጽሐፍ ነው።